ሰልጣኞች እንኳን ወደ ኢኬቲዩብ ኦንላይን ስኩል በደህና መጣችሁ። በዛሬው ትምህርታችን የምናየው ኮምፒውተራችን ወይም ላፕቶፓችን ለረጅም ጊዜ እንዴት መጠቀም እንችላለን የሚለውን ይሆናል። በጥሞና ተከታተሉ። በመጀመሪያ ደረጃ ኮምፒውተራችን ወይም ላፕቶፓችን ለረጅም ጊዜ ለመጠቀም የቦታ አመራረጣችን ወይም አይስቲ ሩማችን ሌብል ማድረግ አለብን፣ መምረጥ አለብን። ይህ ስላችሁ ምን ማለት ነው? ሙቀት የሌለበት ወይም በጣም እርጥበት የሌለበት ቦታ፣ መካከለኛ የሆነ ቦታ፣ ለኮምፒውተራችን ምቹ የሆነ ቦታ መምረጥ አለብን ማለት ነው። ኮምፒውተር የሚሰራው በኤሌክትሪክ ነው። ስለዚህ ቀዝቃዛ ቦታ ወይም እርጥበት ያለው ነገር ከሆነ ኮምፒውተራችን ኮንታክት ሊያደርገው ይችላል ማለት ነው። ስለዚህ ለኮምፒውተራችን ምቹ የሆነ ቦታ መምረጥ እንችላለን። ሁለተኛው ኮምፒውተራችን ፕሮግራሙን ስንከፍት ራሱን የቻለ የፓወር በተን አለ። ፓወራችን በመጫን ስታርት ማድረግ እንችላለን ማለት ነው። ኮምፒውተራችን ከፍታለን፣ ፕሮፐርሊ መግባት እንችላለን። ራሱ ጀነሬት አድርጎ ወደ ፕሮግራሙ ስለሚያስገባን ፕሮፐርሊ ፕሮግራማችን ውስጥ ከገባን በኋላ መስራት የፈለግነው ፕሮግራም ምንድን ነው የሚለውን ሁለተኛ ስቴፓችን ይሆናል። ፕሮግራማችን ከፍታለን። ለምሳሌ ማይክሮሶፍት ወርድ ሊሆን ይችላል ፕሮግራማችን ገብተን መስራት የፈለግነው። ስታርት ውስጥ በመግባት ማይክሮሶፍት ወርዳችን ከፍተን ፕሮፐርሊ መጠቀም እንችላለን። ወይም ፔንት ሊሆን ይችላል፣ ፔንት ውስጥ ገብተን ፕሮግራማችን መስራት እንችላለን። ዘን ፕሮግራማችን ሰርተን ስንጨርስ ፕሮፐርሊ ምን ማድረግ አለብን? ሴቭ ማድረግ አለብን ማለት ነው። ሴቭ አድርገን የተለያዩ ፋይሎች ወደ ፍላሽ፣ ወደ ሲዲ መላክ ከፈለግን ወደ ሲዲያችን መላክ እንችላለን። ነገር ግን ሲዲያችን ውስጥ ወይም ፍላሻችን ውስጥ የተለያዩ ቫይረሶች ሊኖሩ ይችላሉ፣ ወደ ኮምፒውተራችን የሚገቡ ማለት ነው። እነዚህም ቫይረሶች ስካን በማድረግ አንቲቫይረስ ኮምፒውተራችን ላይ በመጫን ስካን በማድረግ ፍላሻችን ከፍተን ፋይላችን ኮፒ ማድረግ እንችላለን፣ ወይም ፋይላችን ወደ ሲዲ መላክ እንችላለን ማለት ነው። በዚህ በፕሮፐርሊ ከሆነ ምን ማድረግ እንችላለን? ኮምፒውተራችን ለብዙ ጊዜ መጠቀም እንችላለን። ፋይሉ ወይም ፕሮግራሙ ኮራፕት አያደርግብንም፣ ኮምፒውተራችንም ዳሜጅ አይሆንም ማለት ነው። ሌላው ኮምፒውተራችን ላይ የተለያዩ ፕሮግራሞች በአንድ የምንከፍት ከሆነ ኮምፒውተራችን ቢዚ ሊሆን ይችላል፣ ወይም ፋይሎችን ሊያጣብን ይችላል ማለት ነው። የምንፈልጋቸውን ፋይሎች መስራት የፈለግናቸውን ፋይሎች ቅደም ተከተላቸውን በጠበቀ መልኩ መስራት እንችላለን። በፍጥነት ስራችንን አቀላጥፈን ለመስራት ማለት ነው። በመጨረሻ ደረጃ ኮምፒውተራችን የምንፈልጋቸውን ስራዎች ከሰራን ከጨረስን በኋላ ኮምፒውተራችን ላይ ያሉ ፕሮግራሞችን ፕሮፐርሊ ክሎዝ ማድረግ አለብን። ኮምፒውተራችን ከመዝጋታችን በፊት ምን ማድረግ እንችላለን? ፕሮግራሞችን ፕሮፐርሊ መዝጋት እንችላለን ማለት ነው። ፋይሎች ኮራፕት እንዳይሆኑ ወይም መልሰን እንድናገኛቸው ፕሮፐርሊ ክሎዝ ማድረግ እንችላለን። መጨረሻ ላይ ኮምፒውተራችን ለመዝጋት የራሱ ፕሮሲጀር አለው። የኮምፒውተራችን ስታርት ላይ በመግባት ሸት ዳውን ማድረግ እንችላለን፣ ወይም ኪቦርዳችን ላይ አልት እና ኤፍ ፎርን በመጫን ሸት ዳውን ማድረግ እንችላለን ማለት ነው። ሸትዳውን ስናደርግ የተከፈቱ ፕሮግራሞች ከሌሉ በቀላሉ ፕሮግራማችን ሊዘጋልን ይችላል ማለት ነው። ስለዚህ የተወሰነች ትምህርት ያየናት የዛሬው የላፕቶፓችን ወይም የኮምፒውተራችን እንዴት ለረጅም ጊዜ መጠቀም እንችላለን የሚለውን ነው። በሚቀጥለው ሰፋ አድርገን ስለምናየው ፕራክቲካልም ስታዩት በቀላሉ መስራት ትችላላችሁ። ጥሩ ትምህርት እንደጨበጣችሁ ተስፋ አደርጋለሁ። በመጨረሻ ደረጃ ይህን ትምህርት ሰብስክራይብ በማድረግ ለሌሎች ተማሪዎች ማስተላለፍ ትችላላችሁ። አመሰግናለሁ። እሺ ተማሪዎች፣ ይህን የፌስቡክ ገጼን የምታዩትን ሁለት ፎቶ ያለውን አድ በማድረግ ሰርች እንጂናችሁ ላይ አለማየሁ ካሳ ብላችሁ ታይፕ ካደረጋችሁ በኋላ ይሄ ፎቶ ሲመጣላችሁ አድ አድርጋችሁ የኦንላይን የኤኬቲዩብ በኦንላይን የሚተላለፉ ትምህርቶችን ሸር ማድረግ ትችላላችሁ ማለት ነው። ሌሎችም ጓደኞቻችሁ ትምህርቱን ማግኘት ይችላሉ። ስለዚህ አሁን የፌስቡክ ገጻችሁ ላይ በመግባት አለማየሁ ካሳ ብላችሁ ሰርች አድርጋችሁ አድ ታደርጋላችሁ። ሪኮስታችሁን አይቼ እኔም አክሴፕት አደርጋችኋለሁ ማለት ነው። የሚተላለፉ ትምህርቶችን
ከዚህ በኋላ በፌስቡክ አካውንታችሁ መከታተል ይችላላችሁ።